በዚህ ጉዳይ ላይ ተጨማሪ ማብራሪያ እንዲሰጡን በኢትዮጵያ የልብ ህሙማን ህጻናት መርጃ መስራች የሆኑት ዶክተር በላይ አበጋዙን እዚህ ስቱዲዮ ጋብዘናል። ከእሳቸው ጋር ቆይታ አደርጋለሁ። ዶክተር በላይ በቅድሚያ እንኳን ለ30ኛ ዓመት የምስረታ በዓል አደረሰው። የእርሰው ፍሬ ስለሆነ ስላገኘሁት ደስ ብሎኛል። እኔም በጣም አመሰግናለሁ። እንግዲህ ቀደም ሲል በዜናው ላይ እንደተከታተልነው ዶክተር፣ በህዝብ ድጋፍ የልብ ማዕከል በኢትዮጵያ ሆነው እውን ሆኖ ከዛሬ 10 ዓመት በፊት እንደ አብስራ ተስፋ ይላሉ መሰል 6 ህጻናት ቀዶ ህክምና መስጠት በ10 ዓመት ጉዞ ውስጥ እንግዲህ ከ4800 ለሚልቁ ህጻናት ቀዶ ህክምና መስራት ህይወታቸው መታደግ ተችሏል። አሁን እንደ መስራችነቶ ማዕከሉ በየቀኑ የልብ ቀዶ ህክምና መስራት እየቻለ ባላቂ በቃና በቋሚ ገቢ ጥረት ምክንያት ለበርካቶች መድረስ አለመቻሉ ምን ስሜት ይፈጥርብዎታል? በተለይ ደግሞ 7000 ታካሚ እየጠበቀ ሲታይ ይሄ መቼም ወደኋላ መለስ ብለን ብናይ የዛሬ 30 ዓመት ይሄ ድርጅት ሲቋቋም ምንም እርዳታ አይደረግም ነበር። የሆስፒታል ከመከፈቱ በፊት ከ3000 በላይ ለሚሆኑ ውጭ ሀገርና በተለይ ዘውዲቱ ሆስፒታል ቅጥር ግቢ ውስጥ በነበረን የኮንቴይነር ቤት እዛ ያለ ጨምረን ስንረዳ ቆየን። አሁን ህክምና የሚያገኙት ልጆች ውጭ ሀገር ሄደው በቋንቋ ከማይመስሏቸው በመልክ ከማይመስሏቸው ውሃ ቢሉ ውሃ ምን እንደሆነ በማያውቁ ነርሶችና ሐኪሞች መታከሙ ራሱን የቻለ በደል ነው። ልጆቹም ላይ ያምሮ ጠባሳ የሚተው ነበር። አሁን እናት አባት ወገን ባለበት አካባቢ ቁጥሩ ትንሽም ቢሆን ይህን ያክል መስራት መቻሉ ሊያኮራን ነው ወይም ሊያጽናናን ይገባል። ግን አንድ ነገር መታወቅ አለበት። ሁለት እጥፍ ከዚህ የበለጠ መስራት ይችላል ሆስፒታሉ አላቂ እቃዎቹን እስካገኘ ድረስ። ይሄ ሲጀመር የልብ ባለሙያዎች የህክምና ባለሙያዎች አልነበሩንም። አሁን ከ12 ያላነሱ አንቱ ሊባሉ የሚገባቸው ባለሙያዎችን አምጥተን እኛው ኢትዮጵያውያኖቹ ራሳችን ከባድ የሆኑትን የልብ ኦፕራሲዮን ማካሄድ ተችሏል። ይሄ ግን መደገፍ አለበት። መንግስት እዚህ ጋር አንድ ነገር ልናገር፣ ፌዴራል መንግስት አለ፣ የፌዴራል ጤና ጥበቃ ሚኒስቴር አለ። ይሄ ያለ እኛ ከዛ ውጭ ወጥተን እንትን የልብ ሚኒስቴር ልንሆን አንችልም። ግን የሀገሪቷ በቀላሉ ሊረዱ የሚችሉትን ችግሯን እስክትወጣ ድረስ እኛስ የበኩላችንን አስተዋጽኦ ብናደርግ ምን አለ ብለን ነው የጀመርነው። መንግስት ሊደግፈን ይገባል። እስካሁንም ደግፎናል። ሆኖም ግን በተለይ በአላቂ እቃዎች ላይ የተሻለውን ያክል ጥረት እንዲያደርግልን፣ በቅርብ ጊዜ ግን ሰፊ ጥረት እያደረገ መሆኑን እናውቃለን። ይህን ሳይኔ እንዴት ያለሁ እድለኛ ነኝ በእውነቱ። እንደኔ ይታደላለ ወይ ሳልሞት እንደዚህ ብሸመግልም ይሄንን ማየት መቻሌ ትልቅ እድል ነው ብዬ የምቆጥሩ። ምናልባት ዶክተር በላይ ከዚህ ጋር ተያይዞ አሁን ይሄ ማዕከል መጠንከር አለበት እንዳሉት ለብዙዎች መድረስ አለበት። መንግስት ህዝብ እንዴት ይረባረብ፣ እንዴት ይደግፈው፣ ምንድን ነው የሚያስተላልፉት መልእክትና ጥሪ? አይ እንዲህ ልናገር፣ መጀመሪያውንም ስንጀምር አንድ ብር ለአንድ ልብ ብለን ተነሰን። አብረን እንሰራ የነበርነው 20 እንሞላም የኢትዮጵያን ህዝብ መድረስ አንችልም ነበር። መገናኛ ብዙሃን ናቸው ከኢትዮጵያ ህዝብ ጋር ያስተዋወቁን። የኢትዮጵያ ህዝብ ሆ ብሎ ደገፈን። ሆኖም ግን እያንዳንዱ ጋር ቀርበን አንዳንድ ብር መሰብሰብ አልቻልንም። ይህንን ሲያይ ነው ቅድም አለኝታ አለኝታ ያልኩት ሰውዬ አብዛኛውን ድጋፍ ያደረገው ሼክ መሐመድ ማለቴ ነው። በኢትዮጵያ ህዝብ ስም ነው ይሄ የተደረገው። እኔ ሀሳቡን ይዤ መጣሁ፣ ለፈለፍኩ ሲችል አንድ ቤቴ መናገር እየተናገርኩ ሲጨንቀኝ እያለቀስኩ ተናግሬያለሁ። የዚህ ድርጅት ባለቤት የኢትዮጵያ ህዝብ ነው። ድርጅቱ በትክክል መስራቱን መቆጣጠር አለበት። አይዟችሁ በርቱ ብሎ የሞራል ድጋፍ መስጠት አለበት። የጎደለውን ነገር ደግሞ ከዚህ በፊት እንዳደረገው እያንዳንዱ ግለሰብም ሆነ ድርጅቶችም ሆኑ ባለሀብትም ሆኑ ተረባርበው እንዲረዱ መደረግ ይኖርበታል። የሚታየኝ ይሄ ነው። ለኢትዮጵያ ህዝብ ደግሞ የእናንተ ነው፣ ቤታችሁ ነው፣ የሰራችሁት ነው። ተከታተላችሁ
የመጨረሻውን ደረጃ አድርሱት ብዬ ለምናለሁ። በጣም ነው የማመሰግነው ዶክተር በላይ አበጋዝ በኢትዮጵያ ልብ ሕሙማንና ሕጻናት መርጃ መስራች እዚህ ስቱዲዮ ድረስ ስለተገኙልን መልካም ነው። እኔም አመሰግናለሁ።